አገራችን ኢትዮጵያ ከአረብና ከአውሮፓ ሀገራት በንግድና በሌሎች ጉዳዮች ግንኙነቷን ባጠናከረችበት በዚያን ዘመን ሚስተር ኞኞ የኢትዮጵያ ምድር ደጋግሞ ይጎበኛት ነበር። እኙ ግሪካዊ መርከበኛ ጅቡቲ የባህር ዳርቻ መርከባቸው መልህቅ ስትጥል ለመዝናናት የሚመርጧት ከተማ ድሬዳዋን ነበር። ጣሊያን ሀገራችንን በወረረ ጊዜ ወይዘሮ ትበልጫለሽ አንዳርጌ ከታላቅ እህታቸው ወይዘሮ የሽመቤት አንዳርጌ ጋር አብረው በጥሩ ቤተሰብነት ሲኖሩ ወይዘሮ ትበልጫለሽ ግላዊ ኑሯቸውን ለመመስረት ሲያስቡ ለመኖር ምርጫ ያደረጓት ድሬዳዋን ነበር። ያኔ እድልና አጋጣሚ አንድ ክስተት ፈጠረ። ወይዘሮ ትበልጫለሽ ከግሪካዊ ኞኞ ጋር ተዋወቁ፣ በሂደትም ተዋደዱ። ይህ ግንኙነት እየጠበቀ ሄዶም ልጅ እስከ መውለድ ደረሰ። በቀድሞ ሀረርጌ ጠቅላይ ግዛት ድሬዳዋ ከተማ አቅራቢያ ቁልቢ ገብርኤል አካባቢ አማረ ብለው ስም ያወጡለት ልጃቸው ህዳር 11 ቀን 1926 ዓ.ም ወደዚህ ዓለም ተቀላቀለ። ባህልና ወግ ጠብቆ ህጋዊነት ተከትሎ የተፈጸመ ጋብቻ ባለመኖሩ በቤተ ዘመድ ዘንድ ቅሬታ ቢያስከትልም የአማረ መወለድ ግን ደስታም መፍጠሩ አልቀረም። በዚህ ሁኔታ ይችን ዓለም የተቀላቀለው አማረ አንድ ለእናቱ ሆኖ አደገ። ምክንያታቸው በውል ባይታወቅም ልጅ መውለዳቸውን ከማወቃቸው በዘለለ ሚስተር ኞኞ እንደ አባት ተመላልሰው መጎብኘትና ማሳደግ እናቱን መርዳት አልቻሉም። ወዲያውም የውሃ ሽታ ሆነው ጠፉ። ምንም መተዳደራ የሌላቸው እናቱ ወይዘሮ ትበልጫለሽ ግን ልጅ በማግኘታቸው የተደሰቱ አቅማቸው በፈቀደ መልኩ ተንከባክበው ያሳድጉት ጀመር። በልጅነቱ የደስደስ ያለው የቀዳማ መልከ መልካምና ዞማ ጸጉር ያለው በመሆኑ እናቱ አማረ የሚል ስም ያወጡለት ቢሆንም ይህ አማረ የሚለው ስሙ ግን መጠሪያ ሆኖ ብዙም አልዘለቀም። በወቅቱ የቤተ ክርስቲያን አዘወታሪና የመጽሐፍ ቅዱስ አንባቢ የነበሩት እናቱ ከሰሙትና ካነበቡት የቅዱሳን ታሪክና ገድል በመነሳት ጳውሎስ የሚል ስም ስለሳባቸው አማረን ጳውሎስ ሲሉ ስሙን ለወጡለት። በዚህ ስሙ መጠሪያ ሆኖ ቀጠለ። ጳውሎስ ከልጅነቱ ጀምሮ ጥቃትን የማይወድና እልህኛ ሆኖ ነው ያደገው። እድሜው 10 ዓመት ሲሞላው ድሬዳዋ ከተማ በሚገኘው ክርስቶስ ትምህርት ቤት ገብቶ ትምህርቱን እንዲከታተል አደረጉ። በትምህርቱ ጠንክሮ በአጭር ጊዜ ወደ አራተኛ ክፍል ዘለቀ። ነገር ግን በእናቱ አቅም ማነስ የተነሳ ትምህርቱን እንዲያቋርጥ ተገደደ። በዚያ ላይ ቋሚ መኖሪያ ስላልነበራቸው ይዘውት በየጠቅላይ ግዛቱ እየዞሩ በየዘመድ አዝማዱ ያንከራትቱት ስለነበር በልጅነቱ የተረጋጋ ሕይወት አልነበረውም። ፍቅርና ዕውቀት ይዞ እንዲያድግ አድርገዋል የሚባልላቸው የጳውሎስ እናት በልጅነቱ መጽሐፍ ቅዱስ እያነበቡለት እሱም እንዲያነብ እያደረጉ በሃይማኖታዊ ዕውቀት ብቻ ሳይሆን በመግባርም መልካም እንዲሆን አድርገውታል። ጳውሎስ ከአራተኛ ክፍል ትምህርቱን ያቋርጥ እንጂ ከማንበብና ከመጻፍ አልተገደበም። ቀድሞውንም ለትምህርት ከፍተኛ ጉጉት ስለነበረው ድሬዳዋ በተመለሰ ጊዜ ትምህርት ቤት ከሚያውቃቸው ጓደኞቹ በተለያየ ጊዜ መጻፍቶችን እየተዋሰ ማንበቡን ቀጠለ። ለዚህ ተግባሩ ከሚጠቀምባቸው ዘዴዎች አንዱ የብይ ቁማር በመጫወት እያሸነፈ የሚያገኘውን ሳንቲም የሚነበብ ጋዜጣም ሆነ መጻሕፍት ይገዛበት ነበር። በዚያ የልጅነት እድሜው ትምህርት ቤት ከሚያገኘው ዕውቀት ባልተናነሰ ሁኔታ ራሱን አስተማረ። ልዩ የማንበብ ፍቅርና ሱስ ውስጥ ገባ። በየመንገዱ የተጣሉ ወረቀቶችን እየለቃቀመ ሳያማረጥ ሱቅ ሲላክም የዕቃ መጠቅለያ ጋዜጦችን እየሰበሰበ የማንበብ ጥሙን ይወጣ ነበር። ይህን በተመለከተ በኢትዮጵያ ሬዲዮ የእሁድ መዝናኛ ፕሮግራም ላይ በ1974 ዓ.ም ጋዜጠኛ ንጉሴ አክሊሉ ስለ ስራውና ሕይወቱ እንዲገልጽ ቃለ መጠይቅ ባደረገበት ጊዜ ይህንን ብሏል። ደሃ ነበርኩ። በትምህርቴ በሚያስደንቅ ፍጥነት አራተኛ ክፍል ደርሼ የምማርበት ገንዘብ በማጣቴ አቋረጥኩ። ከዚያ ወደ ስራ ሄድኩ። ትምህርቱ እንዲያውም ትንሽ ሲገባኝ መቀጠል አቃተኝ። ክፍል ስለምቆጥር ነው እንጂ አራተኛ የምለው ከተማሪ ቤት ከወጣው በኋላም ከትምህርት አልራቅኩም። ራሴን በራሴ ማስተማር ቀጥዬበት ነበር። መንገድ ላይ የወደቁ ጋዜጦችን አንስቼ ለማንበብና ለመረዳት ሞክራለሁ። ፈረንጅና አረብ ቤት ስላክ ሁሉ እቃው ከተጋባ በኋላ አነባለሁ።
ያልገባኝን መንገደኛ ሳይቀር ጠይቃለሁ። ከትምርት ቤት ውጪ እንዲህ የተፈጠረጨኩ ነው ያወቅኩት። የውጭ ቋንቋ በመናገርበት ጊዜ አላፍርም። ሳይገባኝ ነገሩ አዋቂ ነኝ ብዬ ዝም ብዬም አላዳምጥም። ግር የሚለኝ ከሆነ ያ ያልከው ነገር ምንድን ነው እላለሁ፣ እረዳለሁ። ያቋረጠውን ትምህርት ለመቀጠል መላ ከማበጀት ግን አልቦዘነም ነበር። በዚህም በአንድ የመንደራቸው ሱቅ ተቀጥሮ መስራት ጀመረ። የሥራ ገቢው ግን ከእጅ ወደ አፍ በመሆኑ ትምህርቱን ለመቀጠል አልተቻለውም። በዚያ ወቅት በአቅሙ እናቱን ለመርዳት የተለያዩ የሥራ አይነቶችን በመፍጠር ኑሮን ለመቋቋም ይጥር ጀመር። ፓስቲያ ዞረ መሸጥ ቀጣይ ሥራ ሆነ። በልዩ አቀራረቡ ከሌሎች በተሻለ ገበያን ለመሳብ እንቁላልን በተለያዩ ቀለማት እያሸበረቀ በመንገድና በባቡር ላይ ያዞረ መቸርቸሩን ቀጠለ። በዚህ የፈጠራ ሥራው ከሌሎቹ ጓደኞቹ ልቆ በመገኘቱ ይቀናበት ነበር። ጳውሎስ ከሕፃንነቱ እድሜው ጀምሮ በችግር እየተፈተነ ፈተናውንም ለማለፍ በሚያደርገው መፍጨርጨር ሁሌም ውጤታማ እየሆነ መጣ። እናቱን ይወዳል። በዚህ በጨቅላ እድሜው በሚያገኘው ገቢ እናቱን ይረዳ ነበር። ያልተረጋጋ ሕይወት የነበራቸው እናቱና ጳውሎስ ድሬዳዋን ለቀው ወደ ትውልድ ቦታቸው ይፋት ይዘውት ሄዱ። ጳውሎስ ከእናቱ ለአፍታም መለየት አይፈልግምና ተከትሎ ሲሄድ ምን እንደሚገጥመው ባያውቀውም ደስተኛ የሚሆንበት አጋጣሚ ነው የተፈጠረው። የእናቱን የወንድም ልጅ ታደሰ አበበን በማግኘቱ ደስተኛ ሊሆን ቻለ። ምንም እንኳን በእድሜ ጥቂት ቢበልጠውም ንቃቱና የልቡን የሚረዳ ነውና ጥሩ ጓደኛ አደረገው። የጳውሎስ እናት ተፈጥሯዊ ባህሪያቸው ከዘመድ ዘመድ ከሀገር ሀገር እየዞሩ መኖር፣ ቤትን ተከራይቶ መቀያየር ይወዱ ነበርና አዲስ አበባ ወደሚገኙት ዘመዶቻቸው ለመሄድ አቆበቆቡ። በዚህ ጊዜ ጥሩ ጓደኝነት የፈጠሩት ጳውሎስና ታደሰ መለያየትና አብሮነታቸውን መነጠል በቀላሉ የሚቻል አልነበረም። ሆኖም እድልና አጋጣሚ ዳግም እንዳይለያዩ አድርጓቸዋል። አቶ መሸሻ የተባሉ የታደሰ አጎት አስተምረዋለሁ ብለው ታደሰን ወደ አዲስ አበባ ስላመጡት። ጳውሎስ ስዕል መሳል ይወዳል። መውደድ ብቻ አይደለም፣ የሳላቸውን ስዕሎች በመሸጥ ጥሩ የገቢ ማግኛ ዘዴ ማበጀት ይችላልና አበጀ። ከፍ ባለ ስዕል ላይ የሚስላቸው የመላእክት ስዕሎችን ታደሰ በየጠጅ ቤቱ እየዞረ በሁለት ብር መሸጥ ስራው ሆነ። የጀግኖች አርበኞች ስዕልም እየሳለ ሰውን ማስደሰት ገበያን ማፍራትም ተያያዘው። የተለያዩ ስራዎችን እየሰራ በአካልና በአእምሮ እያደገ እንዲያም ሆኖ ከልጅነቱ ጀምሮ ካለው የማንበብ ትጋቱ ጋር ከእለት ወደ እለት የማደግ ብልሃትን ከመዘየድ አልቦዘነም። እናም በ1946 ዓ ም ተወዳድሮ በማሸነፍ በጤና ጥበቃ ሚኒስቴር ስር ወደሚተዳደረው ዳግማዊ ምኒልክ ሆስፒታል በመምጣት የሕክምና ስራ ማለትም በድሬሰርነት ሙያ በ80 ብር ደሞዝ ተቀጠረ። በሐሳብና በጽሑፍ ስራ ላይ እያስተማረም መስሪያ ቤቱን በጥሩ ሁኔታ አገዘ። እንደ ስራ ሁሉ የጋዜጣ ላይ ተሳትፎንም እዚሁ ሆኖ ጀመረ። እዚሁ ምኒልክ ሆስፒታል እየሰራ በብድር የለበሱትን ልብስ ብር ክፈሉ ተባለ። ይሄኔ ንዴቱ መጣና እናቱን የሚያስተዳድርበት እርሱም የወጣትነት ህይወቱን የሚቋቋምበት ገቢ ሊያጥረው ነውና ተበሳጨ። እናም አንድ ሰፊ ግጥም ሲጽፍ አደረ። በወቅቱ ለነበረው የማስታወቂያ ሚኒስትር ላከው። ከቶ ለማንና ቤት ይባላል በሚል ርዕስ የጻፈው ይህ ሮሯ ዘር ግጥሙ ጥር 4 ቀን 1948 ዓ.ም የኤርትራ ድምጽ ጋዜጣ ላይ ወጣ። ይቺ ግጥም የወደፊት ማንነቱ ፍንጭ ሆነችው። እየተወቀሰም ቢሆን አስተዳደሩ ስራውን ስለወደደው ደሞዝ እየጨመረለት ስራውን ቀጠለ። በዚህ ሁኔታ ውስጥ እያለ ወደ ጋዜጠኝነት ሙያ የሚገባበት አጋጣሚ ተፈጠረ። መደበኛ ስራውን እየሰራ በ1947 እና በ1948 አካባቢ የዛሬቱ ኢትዮጵያና አስመራ ከተማ እየታተሙ በሚወጡት እለተ ሰንበትና ፀሐይ በተሰኙ ጋዜጦችም ላይ አልፎ አልፎ መጣጥፎችን በማቅረቡ የታዋቂነት ጅማሪ ሆኖለት ስለነበር ምንም እንኳን የትምህርት ደረጃው ከአራተኛ ክፍል ባይዘልም ጳውሎስ ሌት ተቀን በማንበብ እውቀትን እያበለጸገ ነበር። ወቅቱ ኢትዮጵያ ድምጽ ጋዜጣ የሚቋቋምበት ነበር። የማስታወቂያ ሚኒስትር የነበሩት አቶ መኮንን ሀብተወልድ ጽሑፍ የሚሞካክሩትን ከያሉበት ማሰባሰብ ጀመሩ። ጳውሎስ ኞኞም ከዚህ ውስጥ አንዱ ታሳቢ ሆነ። ሚስተር ሪቻርድ የተባለው አሜሪካዊ ወዲያው መጥቶ ጋዜጣውን አቋቋመ። በንጉሱ ፍቃድ በአቶ መኮንን ሀብተወልድ ትእዛዝ ነጻ ጋዜጣ ለነጻ ሕዝብ በሚል የኢትዮጵያ ድምጽ ጋዜጣ እየታተመ መውጣት ጀመረ። በዚህ ጊዜ ጳውሎስ በ50 ብር ደሞዝ በፊት ይከፈለው ከነበረው ቀንሶ ተቀጥሮ ስራውን ጀመረ። ደሞዛችን አንሷል ይጨመርልን ሲሉ ሌሎች ሰራተኞች፣ ጳውሎስ ግን ለሙያው
ከነበረው ፍቅር የተነሳ ለኒ በቀኖ ማለቱን ይተከሳል። ይሁን ሆኖ ተቀጥሮ ስራ በጀመረ 3ኛ አመቱ ሐምሌ 30 ቀን 1952 ዓመተ ምህረት በተሻለ ሁኔታ እንዲሰራ የከተማ ወሬ ሪፖርተር ሆኖ ተመደበ። በወቅቱ የኢትዮጵያ ድምጽ ጋዜጣ ዋና አዘጋጅ አቶ ዘውዴረታ ደብዳቤ እንዲደርሰው አደረጉ። ጳውሎስም ለስራው የሚያስፈልጉትን ወረቀትና ብዕር እንዲሁም ከተማ ውስጥ ለሚንቀሳቀስበት ለትራንስፖርት 20 ብር እንዲፈቀድለት ጠየቀ። ጥያቄውም ተቀባይነት አግኝቶ ተመለሰለት። በዚሁም ታዋቂ ጋዜጠኛ እየሆነ መሄድ ጀመረ። የሙያውን ጥሪ አሃዱ ብሎ ጀመረው። ከፍ ያለ ሀተታዊ ጽሑፍ መጻፍ ሲጀምር ደግሞ በንባብ ያካበተው የሃይማኖታዊ ዕውቀቱ ተጽዕኖ በጽሑፉ ውስጥ ይንጸባረቅ ጀመር። እውነት ይሁን ሲል ርዕስ በሰጠው ትርጉም አዘል መጣጥፉም የመጽሐፍ ቅዱሱን ኤልያስን ስምና ግብር የያዘ አንድ ህፃን ልጅ አፍሪካ ውስጥ ሩዲሻ በሚባል ግዛት መከሰቱን ጠቅሶ ከመጽሐፍ ቅዱስ በመንተራስ ተችቶ የጻፈውን ጽሑፍ በማስነበብ ጳውሎስ ማን ነው የሚል ጥያቄ በአንባቢያን ዘንድ ፈጠረ። ሚያዝያ 9 ቀን 1949 ዓመተ ምህረት እትም ላይ የዘመን ሰው ኑሮ በሚል ርዕስ ያሰፈረው መጣጥፍ መንግስትን የተቸበት ችሎታውንም ያሳየበት ሆነ። የትችት አዘል ጽሑፍ በወቅቱ የነበረውን አስተዳደር ሁኔታ የነቀፈበትና የንጉሳዊ መንግስት ማድረግ የነበረበትን የጠቆመ ነበር። የሐዘን እንጉርጉሮ በሚል ርዕስ የሰፈረው ጽሑፍ የንጉስ ኃይለ ሥላሴ ልጅ ልዑል ኃይለ ሥላሴ ሞትን አስመልክቶ ነበር። ገጠመኙንና የጋዜጠኝነት አስተውሎቱን ተጠቅሞ በተከታታይ እትሞች ያሰፈረው ጽሑፍ አሳዛኝ ነበር። የታችኛውን የህብረተሰብ ክፍሎችን በማነጋገር በትረካ መልክ ያቀረበው ሰፊ ዘገባ አንባቢው ተመስጦ ውስጥ የከተተው ሲሆን ማንነቱን ከጅምሩ እንዲገን ያደረገ ነበር። እርሱነቱን ሙያውን ያስገባበት ይህ ስራው ጋዜጠኝነትን ብቻ ሳይሆን የድርሰት ችሎታ እንዳለው ፍንጭ ሰጥቶበታል። ወደ አዲስ ዘመን ጋዜጣም ሲመጣ የልጆችና የወይዛዝርት አምድ ከመክፈቱን በተጨማሪ ለሳቅ ለጨዋታ የሚል አምድም ከፍቶ ነበር። በ1961 ዓመተ ምህረት መጀመሪያ ላይ የጋዜጣው አምድ ማሻሻያ ሲደረግ እነዚሁ አምዶች በጳውሎስ ይዘጋጁ ነበር። ብዙም ሳይቆይ ግን በትዕዛዝ እንዲቆም ተደረገ። አንባቢያን የራሳቸውን ቀልዶች እየላኩ እሱ መጥኖ ለጋዜጣ በሚስማማ መልኩ አስተካክሎ የሚያወጣበት ሌላ አምድም ፈጥሮ ነበር። ጋዜጠኛ ሲያረጅ ደራሲ ይሆናል የሚል አባባል ቢኖርም ይህንን አባባል ግን ገቢራዊ ያደረገው ቀደም ብሎ ነበር። በወጣትነት ዘመኑ በጋዜጠኝነት ሙያ ውስጥ ሳለ የድርሰት ስራውን ጀምሮ ነበር። ጳውሎስ የፈጠራ የድርሰት ስራውን በ50ዎቹ አጋማሽ ላይ እንደጀመረ ስራዎቹ ምስክር ናቸው። ከመቶ በላይ የታተሙና ያልታተሙ ድርሰቶችን ጽፏል። በጋዜጠኝነት ህይወቱ ብዙ መሰናክሎችን ቢገጥሙትም ለበጎ ተግባሩ በጎ ምላሽ አላጣም ነበር። በተለያዩ አጋጣሚዎች ጳውሎስ ያገኛቸው ሽልማቶች በስራው ይበልጥ እንዲተጋና ስራውም ተቀባይነቱ ምን ያህል እንደሆነ የሚለካበት ነበር። ዳንስ ሀገር አይገነባም በሚል ርዕስ በጻፈው ዘገባ ከንጉሱ አጼ ኃይለ ሥላሴ 300 ብር ተበርክቶለታል። እንዲሁም በተለያዩ ጊዜያት ለሙያውና ለስነ ጽሑፍ ስራዎቹ የተለያዩ ሽልማቶችን አግኝቷል። ጳውሎስ በህይወት ሳለ ካገኛቸው ሽልማቶች ባለፈ ከእልፈቱም በኋላ በከበረ ስሙ ሌሎች እውቅ ሰዎች ሽልማት እንዲያገኙበትም አስችሏል። ይህ ሽልማት የኢትዮጵያ ስነ ጥበባትና መገናኛ ብዙሃን የሽልማት ድርጅት በ1994 ዓመተ ምህረት መጋቢት ወር ላይ ለሁለተኛ ጊዜ በጋዜጠኛ ደራሲና በታሪክ ተመራማሪ በጳውሎስ ኞኞ ስም ያዘጋጀው ሲሆን በሽልማቱ 13 የሚሆኑ የስነ ጥበብ ሙያተኞችና ጋዜጠኞች በህይወት ዘመን የረጅም ጊዜና ወቅታዊ በሚል ደረጃ ለመሸለም በቅተዋል። ጳውሎስ የማያልቅ ሀብት አጠራቅም ያለው ያ ሀብቴ የኢትዮጵያ ህዝብ ነው። ምን ጊዜም ብቸገር እንደሚረዳኝ አውቃለሁ፣ እመካበታለሁ ብሎ ነበር። በርካታ ዘመናት በሰራበት አዲስ ዘመን ጋዜጣ ላይ በሰጠው ቃለ ምልልስ እንደተናገረው እንዳለውም ለእርሱ ህይወት መትረፍ ብዙዎች ጣሩ። ይሁን እንጂ እንደታሰበው አልሆነም። ሁሉም ነገር ቀን አለውና የእርሱም ህልፈት በቀን ሆነ። በዚህ ባሳለፍነው ሳምንት ከዛሬ 25 ዓመት በፊት በሕክምና ሲረዳበት በነበረው ዋሽንግተን ሆስፒታል ግንቦት 29 ቀን 1984 ዓመተ ምህረት ልክ በ58 ዓመቱ ይችን ዓለም ለዘላለም በስጋ ሞት ተሰናበተ። ህይወቱ ቢያልፍም በሰራቸው ስራዎች ሁሌም ሲታወስ ይኖራል።
ባለማችን የታሪክ ማህደር ከሰፈሩት ታሪካዊ ክስተቶች መካከል የስድስት ቀናት ጦርነት ወይም የሰኔው ጦርነት የሚባለው ተጠቃሽ ነው። ጦርነቱ ከዛሬ 50 ዓመታት በፊት እንደ አውሮፓውያን አቆጣጠር ከሰኔ 5 እስከ 10 1967 ባሉት 6 ቀናት ውስጥ በእስራኤልና በቀጠናው የአረብ ሀገራት ግብጽ፣ ጆርዳንና ሶሪያ መካከል የተጀመረው ልክ በዚህ ሳምንት ነበር። የመካከለኛው ምስራቅ በምዕራብ እስያና በግብጽ መካከል የሚገኝ ስፍራ ነው። አረቦች፣ ቱርኮች፣ ፐርሺያዎች፣ ኩርዶችና አዘሪዎች በአካባቢው በርከተው የሚገኙ ህዝቦች ናቸው። አይሁዶች፣ አሲሪያዎች፣ አራሚያኖችና ሌሎች በርካታ አነስተኛ ቁጥር ያላቸው ህዝቦችም ይኖሩበታል። ከዚህም ባለፈ በርካታ ሃይማኖቶች መገኛቸው ከዚሁ ከመካከለኛው ምስራቅ ነው። ክርስትና፣ እስልምናና የአይሁድ ሃይማኖትን ጨምሮ ቀጠናው የሃይማኖቶች መገኛ፣ የነዳጅ ጋዝ ክምችት ያለበትና አህጉራትን የሚያገናኙ ቦዮችና አቋራጭ መንገዶች የሚገኙበት ስፍራ እንደመሆኑ ጂኦፖለቲካዊ ጠቀሜታው ከፍተኛ ነው። በዚህም በርካታ ሀገራት በተለይም ሃያላኑ በአካባቢው ተጽዕኖአቸውን ለማሳረፍ ይሞክራሉ። በእነዚህና በሌሎች ምክንያቶች የተነሳ ቀጠናው የጦርነት አውድማ ከሆነ ቆይቷል። እንደ አውሮፓውያን አቆጣጠር በ1947 የተባበሩት መንግስታት ድርጅት በእንግሊዝ ስር በሞግዚትነት ስትተዳደር የነበረችው ፍልስጤም በሁለት ተከፍላ ነጻ የአረብና የአይሁድ ሀገራት እንዲመሰረቱ የሚል እቅድ አውጥቶ ነበር። ኢየሩሳሌምም የዓለም አቀፍ ከተማ ሆና በተባበሩት መንግስታት ድርጅት ስር እንድትተዳደር ጭምር። አይሁዶቹ እቅዱን ሲቀበሉት፣ የአረቦቹ መሪዎች በአንጻሩ እምቢታቸውን ገለጹ። ይህን ተከትሎ በ1948 ላይ የአይሁዶች ተወካዮች ነጻ የአይሁዶች ሀገር መመስረቷን ይፋ አደረጉ። እስራኤልም እንደ ሀገር መሰረቷን ጣለች። ይህ የአይሁዶች ነጻ ሆኖ እንደ ሀገር መመስረት በአካባቢው የሚገኙ የአረብ ሀገራትን ደስ አላሰኘም ነበር። በዚህም ምክንያት ከምስረታው ዓመት ጀምሮ ከአረቡ ዓለም ሀገራት ጋር ጦርነት ስታደርግ ኖራለች። በምስረታው ዓመት የተካሄደው የ1948ቱ ጦርነት የመጀመሪያው ነው። የእስራኤል በአረብ ምድር መካከል መመስረት ራስ ምታት የሆነባቸው ግብጽ፣ ሶሪያ፣ ጆርዳን፣ ሊባኖስ እና ኢራቅ የአካባቢውን ፍልስጤማውያን አረቦች ለመደገፍ ጦራቸውን ወደ ፍልስጤም አዘመቱ። በዚህም እስራኤላውያኑ የአዲስቷን ሀገራቸውን ህልውና ለማጽናት ተግተው ለመፋለም ወሰኑ። ድልም የነሱ ሆነች። በቀጣዩ ዓመት ላይም የተባበሩት መንግስታት ድርጅት በሁለት ሀገራት ይከፈል ብሎ ያቀደውን ግዛት 80% የሚሆነውን መሬት በቁጥጥሯ ስር መዋል ቻለች። የመጀመሪያው ጦርነትም በእስራኤል አሸናፊነት ተጠናቀቀ። የግብጽ ፕሬዝደንት ጋማል አብድል ናስር ወደ ስልጣን መምጣታቸውን ተከትሎ በአካባቢው በድጋሜ ጦርነት ነገሰ። የአረብ ብሔርተኝነት አቀንቃኝ የነበሩት ጋማል አብድል ናስር እስራኤልን በክፉ ዓይን መመልከታቸው አልቀረም ነበር። ፕሬዝደንቱ በ1956 የስዊዝ ቦይን በመዝጋታቸው ምክንያት እስራኤል የግብጽን ሲናይ በረሃ ወረረች። በአምስት ቀናት ውስጥም በርካታ አካባቢዎችን በመውረርና የስዊዝ ቦይን ምስራቃዊ ክፍል በቁጥጥሯ ስር በማዋል ተዘግቶ የነበረውን የአቃባ ባህረ ሰላጤ እንዲከፈትና ከቀሪው ዓለም ጋር የምታደርገው ግንኙነቷ እንዲቀጥል አደረገች። በዚህም ጦርነት እስራኤል ግብጽን ማሸነፍ ቻለች። የስዊዝ ቦይ የጦርነቱ ምክንያት በመሆኑ ጦርነቱ የስዊዝ ቀውስ ተብሎ ተሰይሟል። እስራኤልና የአረብ ሀገራት ካደረጉት ግጭቶች መካከል የ1967ቱ የስድስት ቀናት ጦርነት ሌላኛው ነው። በ1960ዎቹ መጀመሪያ አካባቢ ላይ እስራኤል ከአካባቢው ሀገራት በተለይም ከሶሪያ፣ ግብጽና ጆርዳን ጋር ከፍተኛ የድንበር ውዝግብ ውስጥ የገባችበት ወቅት ነበር። እስራኤል ቀደም ሲል ከአጎራባች አረብ ሀገራት በመነሳት የደፈጣ ጥቃቶችን የሚያደርሱባትን ቡድኖች የሚደግፉ የአረብ ሀገራት ከተግባራቸው እንዲቆጠቡ ማስጠንቀቂያዎችን ስትሰጥም ነበር። በ1967 ላይ ግን ሶሪያ በጎላን ተራሮች አቅጣጫ በሚገኙ የእስራኤል መንደሮች ላይ ጥቃት ከፈተች። እስራኤልም በአጸፋው 6 የሶሪያ ተዋጊ ጀቶችን መታጣለች። ግጭትና ትንኮሳዎች ተለይቶት በማያውቀው የውጥረት ቀጠና እንደ አውሮፓውያን አቆጣጠር በሰኔ ወር 1967 ልክ በዚህ ሳምንት ለተከናወነው የስድስት ቀናት ጦርነት እንደ ምክንያት የሚነሳው የወቅቱ የግብጽ ፕሬዝደንት ጋማል አብድል ናስር ከሶቪየት ኅብረት የደረሳቸው የተሳሳተ መረጃ ተጠቃሽ ነው።
مرجاو اسرائيل بسوريا دنبر اقرابيا طور ماسفر مجمروان يميغلص نبر يهن يسموت يوقتو يغبص بريزيدنت جمال عبد الناصر بكتناو سفرو ينبرون تبابروت منغستات درجت يسلام اسكباري هايل كسفراو لقو انديوتا بمادرك يطور هايلاتشون بمانكساكس بسيناي برها بكل طوراتشون ادرايتو ياقابان بحر سلاطي برغامي بمزغات اسرائيل بقي بحر بكل يمتادرغو غننيونت اندي قوارط ادرغو بزاو امت بغنبوت ور مچرشالاي يغبص بريزيدنت جمال عبد الناصر نا يجوردانو نغوس حسين راساتشون لمكلاكل يغارا سممنت فرمو اسرائيلم يغبص ودا كبابيو متغات نغر فلغانا طورنت كسكاش درغيت مهونون استنككك يباس بلو يغبصو بريزيدنت جمال عبد الناصر يتيرانا كبابي لاسرائيل مركبوچنا يبحر انكسكاسيوچ زغ انديون ادرغو ولالاي بوقتو يا امريكا بريزيدنت ينبروت ليندن جونسون لطورنتو مكنيات يهونو غبص يتيرانا كبابين زغ ما ادرغو اندنبر گلصوال ሁኔታውን ያስተዋለችው አሜሪካ ጦርነቱ ወደ ወጣለት ውጥንቅጥ እንዳይሸጋገር በመስጋት እስራኤል ለአረቦቹ ትንኮሳ ወታደራዊ እርምጃ ከመውሰድ ይልቅ ዲፕሎማሲያዊ ድርድሮችን እንድታደርግ ስትጎተጉታት ቆይታለች። ይሁንና እስራኤል በአንጻሩ ይህን የአረቦች የጠባጫሪነት ድርጊት ለማስተጋገስ ድንገተኛ የአየር ጥቃት ከፈተች። በዚህም ሙሉ በሙሉ በሚባል ደረጃ የግብጽን የአየር ኃይል ድምጥማጡን አጠፋች። ከዚህም በተጨማሪ እስራኤል በመድር ጦር ረገድም ያስመዘገበችው ድል ከፍተኛ ነበር። ስጋትና መጎነታተሎችም ቀጠሉበት። እስራኤል በአየር ኃይል ጦርነቱ የበላይነት ማግኘቷ የምድር ጦሯን ከስጋት ለመከላከል አስችሏት ነበር። በዚህ መሰረት በሶስት ቀናት ውስጥ የሲናይን አከባቢ መቆጣጠር ቻለች። ከዛም ወደ ኢየሩሳሌም ተመልሳ በጆርዳን ላይ ጥቃት ከፈተች። ዌስት ባንክንና እድሜ ጠገቧን የኢየሩሳሌም ከተማ በቁጥጥሯ ስር ማዋል ቻለች። ከዚህም በመከተል እስራኤል ፊቷን ወደ ሶሪያ አዞረች። የሶሪያን ጎላን ተራሮችን በቁጥጥሯ ስር አደረገቻቸው። እስራኤል የአረብ ሀገራቱን አንዷን ከሌላው ያስከተለች አሽመደመደቻቸው። ሀገራቱም የጃቸውን ሲቀምሱ ተራ በተራ የተኩስ አቁም ስምምነት ለማድረግ ተጣደፉ። ጆርዳን በፈረንጆቹ ሰኔ 7 ግብጽ ሰኔ 8 እንዲሁም ሶሪያ ሰኔ 7 ላይ የተኩስ አቁም ስምምነት ለማድረግ ተስማሙ። በዚህም ጦርነት በተዋጊዎቹ ጎራ መካከለ የነበረው ውድመት የሚነጻጸራል ነበር። ያረቦቹ ሽንፈት እጅጉን ከፍተኛ ነበር። በእስራኤል በኩል 1000 የማይሞሉ ወታደሮች ሲሞቱ በአረቦቹ በኩል ደግሞ ከ20000 በላይ የሚሆኑ ወታደሮች ሞተዋል። እስራኤላውያኑ ተባብረው የመጡትን ያረብ ሀገራት አሳፍረው መመለሳቸው ተአምራዊ ነበር። በተጠና የጦር እቅድ መመራታቸውና ያረቦቹ የጦር አመራር ደካማ መሆን ለእስራኤላውያኑ ስኬት ምክንያት እንደነበር ይተከሳል። በዚህም ጦርነት እስራኤል የጋዛ ሰርጥንና የሲናይ በረሃን ከግብጽ ነጥቃ ያዘች። ዌስት ባንክንና ኢየሩሳሌምን ደግሞ ከጆርዳን እንዲሁም የጎላን ተራሮችን ከሶሪያ አስለቅቃ በራሷ ቁጥጥር ስር አደረገቻቸው። በዚህ ጦርነት ኢራቅ፣ ሳውዲ አረቢያ፣ ኩዌትና አልጄሪያ ለአረብ ሀገራቱ ወታደራዊ ድጋፍ ሲያደርጉ ቆይተዋል። በጦርነቱ ባስመዘገበችው ድል የተነሳም የእስራኤል ሞራልና ዓለም አቀፋዊ ክብሯ በእጅጉ ጨመረ። በእስራኤል ቁጥጥር ስር የነበሩ ስፍራዎችም በሶስት ጥፍ ጨመሩ። የ1967ቱ ጦርነቱም እንደ ቀዳሚዎቹ ሁለት ጦርነቶች ሁሉ በእስራኤል ድል አድራጊነት ተጠናቀቀ። በጦርነቱ ምክንያት በርካታ ሰላማዊ ዜጎች ከቀያቸው መፈናቀላቸውም በከተናው ማህበራዊና ምጣኔ ሀብታዊ ቀውስን አስከትሏል። ከ300000 በላይ ፍልስጤማውያን ከዌስት ባንክ ተፈናቅለዋል። 100000 የሚሆኑ ሶሪያውያን ደግሞ የጎላን ተራሮችን ለቀው ተሰደዋል። ይሁንና እስራኤል በተለያዩ ጦርነቶች በአረብ ሀገሮች ላይ በአጭር ጊዜና በቀላሉ ድል ማግኘቷን ተከትሎ በሀገሪቱ የመከላከያ ኃይል አባላት ዘንድ ከመጠን ያለፈ በራስ መተማመን ስሜትን መፍጠሩ በ1973ቱ የዮም ኪፐር ጦርነት እስራኤልን ዋጋ አስከፍሏታል። በስድስት ቀኑ ጦርነት አረቦቹ መሸነፋቸውና እስራኤልም የጎላን ተራሮችን የጋዛ ሰርጥንና የሲናይ አካባቢዎችን በቁጥጥሯ ስር ማድረጓ የአረብ ሀገራቱን ለሌላ ጦርነት እንዲዘጋጁ አደረጋቸው። በዚህም በግብጽ ፕሬዝዳንት አንዋር ሳዳት መሪነት ሀገራቱ ለጦርነት ራሳቸውን ሲያዘጋጁ ቆዩ። በፈረንጆቹ ጥቅምት 6 1973 ላይ እስራኤላውያኑ ዮም ኪፐር የተሰኘውን
يامتون كدوس كانات شوننا ينسها كان تبلو يميتاوك او نلات بسون بسالوت ياكبرو بنبرة باتلات جبس بسويز بوي بكل ودا مسراك تكات كفتج سوريام اسكتلا ودا سمين بكل اتكاج اسرائيلم بدنغتنياونا بالاس سبچو يبال كنادا غا تدناغتا توروان ودياونو بما دراجت هلتون موراريوش اندام متاتاتشو ممكت شالج عند كزيم بفيتوچو ترونتوچم دلو اهونم اسرائيل هنا اسرائيل دل مادرغن تكتلو بفرنجوچو 1973 جبس يتكساقوم سممنت فرمج سوريام بقطايو عمت تكتلچات ب 1976 لايم يوقتو يجبس بريزيدنت انوار السادات ودا يروساليم تغوزو يكامب ديفيدون يسلام سممنت تفرارمو يهم كاسرائيل غار يسلام سممنت يتفرارمو يمجمرياو يا عرب مري ادرغاچوال امستنياو يا عرب اسرائيل تورنت የ1982ቱ ጦርነት ነው። እስራኤል ሊባኖስን መቆጣጠሯን ተከትሎ በፈረንጆቹ ሰኔ 6 1982 ላይ በአከባቢው ጦርነት አገረሸ። እስራኤል ጦርነት የከፈተችው በእንግሊዝ የእስራኤል አምባሳደር ሽሎም አርጎቭ ላይ የግድያ ሙከራ በመካሄዱ ለሱ ምላሽ ለመስጠት በሚል ነው። ከዚህም በተጨማሪ በሊባኖስ መሽጉ የነበረውን የፍልስጤም ነጻ አውጪ ድርጅት ከአከባቢው ለማስወጣት በማሰብ ጭምር ነበር። እንዳቀደችውም ድርጅቱን ከአከባቢው ማስወጣት ቻለች። በዚህም ጦርነት እንደ ወትሮ ሁሉ ድል የእስራኤል ነበረች። እስራኤል ከቀጠናው ሀገራት ጋር የምታደርገው መቋሰል በዚህ አላበቃም። ቀደም ብለን ካየናቸው አምስት የተለያዩ ጦርነቶች በተጨማሪ ሌሎች በርካታ ሽኩቻዎች በየጊዜው ይካሄዳሉ። በበርካታ ተንታኞች እምነት እስራኤል በተለያዩ ጦርነቶች በአረቦቹ ላይ ድል ማግኘቷ በአሁኑ ወቅት በቀጠናው ለሚታየው የአሸባሪዎች መበራከትና እስላማዊ አክራሪነትና ጽንፈኝነት እንዲፈጠር ምክንያት ሆኗል። በአረቦቹ ዘንድ አሜሪካና ምዕራባውያን እስራኤል ደጋፊ ነበሩ በሚል ምክንያት የምዕራቡን ዓለም በጠላትነት የማየቱ ዝንባሌም በዚሁ ምክንያት እየተስፋፋ መጥቷል ይላሉ። ውድ ተመልካቾቻችን እኛም በዛሬው የምልሰት ፕሮግራማችን ከዛሬ 50 አመታት በፊት ከአውሮፓውያኑ ሰኔ 5 እስከ 10 1967 የተካሄደውን ሶስተኛውን የአረብ እስራኤል ጦርነት ምክንያት አድርገን ያሰናዳነው መሰናዶ በዚሁ ተፈጸመ። ቀጣይ ሳምንት በሌላ ታሪክ እስክንገናኝ መልካም ሁሉ ይጣማችሁ።